በኢትዮጵያ በጠቅላይ ሚኒስትር አብይ አህመድ የስልጣን ዘመን የመጀመሪያ የሆነው ሀገር አቀፍ ምርጫ በዛሬው ዕለት ሲካሄድ ውሏል። ምርጫው መካሄዱ በህዝብ ቅቡልነት ያለው የተመረጠ መንግስት እንዲኖር ያስችላል ሲሉ ዘጋቢዎቻችን ያነጋገሯቸው መራጮች ሐሳባቸውን ሰጥተዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በተለያዩ ምክንያቶች በድምጽ አሰጣጥ ሂደት ላይ የተፈጠሩ መዘግየቶችን ተከትሎ የድምጽ አሰጣጥ ሂደቱ እስከ ምሽቱ 3 ሰዓት ድረስ እንዲቀጥል ማድረጉም ታውቋል። የአፍሪካ ህብረት የምርጫ ታዛቢዎች ቡድን መሪ የቀድሞው የናይጄሪያ ፕሬዚደንት ኦሊሴጉን ኦባሳንጆ ደግሞ አስቸጋሪ ሁኔታዎች ቢኖሩም ያሁኑ የኢትዮጵያ ምርጫ ከተሳትፎ ምህዳር አንጻር ካለፉት ምርጫዎች በጣም የተሻለ ነው ብለዋል። በ547ቱ የፓርላማ መቀመጫዎች 69ን በሚወክሉ ቦታዎች ምርጫው ወደ ጳጉሜ 1 ተዛውሯል። በትግራይ ክልል ደግሞ ምንም አይነት ምርጫ አልተካሄደም። ይፋ የተደረገ የጊዜ ሰሌዳም የለም። ወደ ዓለም አቀፍ ዜናዎች ስንሻገር በታንዛኒያ 3ኛ ዙር የኮሮና ቫይረስ ወረርሽኝ ሊከሰት እንደሚችል የሀገሪቱ ባለስልጣናት እያስጠነቀቁ ናቸው። ባለስልጣናቱ ማስጠንቀቂያውን እያወጡ ያሉት ሀገሪቱ ዓለም አቀፉን የኮቪድ-19 ክትባት የሚያከፋፍለው የኮቫክስ አባል ለመሆን ፍላጎቷን ከገለጸች ከቀናት በኋላ መሆኑ ነው። ማስጠንቀቂያውን ተከትሎ መንግስት ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ የፊት መሸፈኛ ጭንብልም እንዲጠቀም አስጠንቅቀዋል። በተለይ ከዩጋንዳ ጋር ድንበር በሚዋሰኑበት አካባቢ በቫይረሱ የተጠቁ ሰዎች ቁጥር እየጨመረ እንደሆነ የተገለጸ ሲሆን ይህም በሽታው ሀገሪቱን እንደገና ሊያጠቃት ይችላል ሲሉ ቅዳሜ ዕለት ለጋዜጠኞች መግለጫ የሰጡት ጤና ሚኒስቴር የበሽታ መከላከያ ዲሬክተር ሊዮናርድ ሱቢ አሳስበዋል። ይህ በዚህ እንዳለ በቶኪዮ ኦሊምፒክስ ለመወዳደር ወደ ጃፓን የተጓዘ አንድ ዩጋንዳዊ አትሌት እንደገባ በተደረገለት ምርመራ ኮሮና ቫይረስ ስለተገኘበት ለይቶ ማቆያ ውስጥ እንዲቆይ ተደርጓል። ዩጋንዳውያኑ አትሌቶች ከሀገራቸው ሲነሱ ሙሉ በሙሉ የኮቪድ መከላከያ ተከትበውና ቫይረሱም ነፃ እንደነበሩ የተጠቆመ ሲሆን ጃፓን ሲገቡ በተደረገ ምርመራ የተቀሩቱ 8ቱ ዩጋንዳውያን አትሌቶች ከቫይረሱ ነፃ እንደሆኑ ነው የተገለጸው። በሌላ ዜና ዩናይትድ ስቴትስ ለታይዋን 2.5 ሚሊዮን የኮቪድ-19 ክትባቶች እንደላከች ተዘገበ። ቀደም ሲል ዩናይትድ ስቴትስ ለታይዋን ልትልክላት ቃል ገብታ የነበረው 750 ሺህ ክትባት እንደነበረ ተጠቁሟል። የታይዋን ፕሬዚደንት ይህ ቃል ከተገባው በመጠኑ የገዘፈ ቁጥር ያለው የክትባት ስጦታ ልብ የሚነካ የወዳጅነት መግለጫ ነው ብለዋል። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን አስተዳደራቸው በዓለም ዙሪያ 80 ሚሊዮን ክትባቶችን ለሀገሮች እንደሚያከፋፍል አስታውቀዋል። ዩናይትድ ስቴትስ በቀጣዮቹ 2 ዓመታት ውስጥ 100 ለሚሆኑ የዓለም ሀገሮች 500 ሚሊዮን ክትባት በእርዳታ ልትሰጥ ቃል መግባቷ የሚዘነጋ አይደለም። የአፍሪካ ሀገሮችን ጨምሮ 92 ለሚሆኑ ሀገሮች በዚህ የአውሮፓውያን 2021 ዓመተ ምህረት ውስጥ 200 ሚሊዮኑን፣ በሚቀጥለው 2022 ደግሞ 300 ሚሊዮኑን ክትባቶች እንደሚልክ የባይደን አስተዳደር አስታውቋል። በዩናይትድ ስቴትስ የጃንስ ሆፕኪንስ የኮቪድ-19 መረጃ ማዕከል መሰረት በአሁኑ ወቅት ከአሜሪካ ሕዝብ 45 ከመቶ የሚሆነው ሙሉ በሙሉ ተከትቧል። በአንጻሩ ከ1.3 ቢሊዮን በላይ ሕዝብ ባላት በህንድ እስካሁን ክትባቱን የወሰደው ሰው ቁጥር 3 ከመቶ ገደማ መሆኑን መረጃው ጨምሮ ያሳያል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ኒጀር ውስጥ እንደ አውሮፓውያን አቆጣጠር በ2015 ዓመተ ምህረት በጽንፈኛ እስላማዊ ታጣቂዎች በተከፈተ ጥቃት ሳቢያ ቀያቸውን ጥለው የተሰደዱ 6000 የሚሆኑ ተፈናቃዮች ወደ መኖሪያቸው መመለሳቸው ተገለጸ። በሁከት ወደሚታመሰው ደቡብ ምስራቃዊ ኒጀር ቀያቸው የተመለሱ ስደተኞች አጎራባች ናይጄሪያ በተነሱ ታጣቂዎች ምክንያት የተሰደዱትን ሰዎች ለመመለስ በወጣ እቅድ የመጀመሪያ ተመላሾች እንደሆኑ ነው የተጠቆመው። በወጣው የተፈናቃይ መመለስ መርሃ ግብር መሰረት ከ8000 እስከ 10000 የሚደርሱ ተፈናቃዮች ይመለሳሉ ተብሎ ተጠብቋል።
የዩናይትድ ስቴትስ የጥገኝነት አቀባበል ስርዓት ለአያያዝ አስቸጋሪ ሆኗል ያሉት የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዲ መስሪያ ቤታቸው ሁኔታው በተሻለ የተቀላጠፈና ሰብአዊነት ያልጎደለው በሆነ መንገድ እንዲሻሻል ድጋፍ የሚሰጡ መሆኑን ተናገሩ። ፊሊፖ ግራንዴ ለቪኦኤ በሰጡት ቃለ መጠይቅ እንዲህ ያለ ውስብስብ የለውጥ እርምጃ ማካሄድ አያሌ ዓመታት የሚወስድ መሆኑን ገልጸዋል። ይሁንና በቀደመው የትራምፕ አስተዳደር ዘመን ዩናይትድ ስቴትስ የምትቀበላቸው ጥገኝነት ጠያቂዎች ቁጥር በእጅጉ ከተቀነሰ ወዲህ አሁን የባይደን አስተዳደር እያደረገ ባለው መሻሻል ተበረታትቻለሁ ብለዋል። ዩናይትድ ስቴትስ የኢራንን የኒውክሌር መርሃ ግብር የሚገድበውን ዓለም አቀፍ ስምምነት ትቀላቀል እንደሆን የሚወስነው የአገሪቱ ታላቁ መንፈሳዊ መሪ አያቶላ አሊ ሐሚኒ በሚያደርጉት ውሳኔ ላይ በመሆኑ አክራሪ ወግ አጥባቂው ኢብራሂም ራይዚ አዲሱ የኢራን ፕሬዝደንት ሆነው መመረጣቸው የሚያስከትለው ትልቅ ለውጥ የለም ሲሉ የዩናይትድ ስቴትስ የብሔራዊ ጸጥታ አማካሪው ተናገሩ። ጄክ ሰለቫን ይህን የተናገሩት ትናንት እሁድ በኤቢሲ ቴሌቪዥን ቀርበው በሰጡት ቃለ መጠይቅ ላይ ነው። አዲስ ተመራጩ ራይዚ ከሳቸው ይልቅ ለውጥ አቀንቃኝ የሆኑትን ሐሰን ሩሃኒን ከስድስት ሳምንታት በኋላ ይተኳቸዋል። የዩናይትድ ስቴትስ የብሔራዊ ጸጥታ አማካሪ ጄክ ሰለቫን ጉዳዩን አስመልክተው በሰጡት ቃል ኢራን የኒውክሌር ጦር መሳሪያ የመገንባት ጉዳይን መሰረዟን ለማረጋገጥ በሚቻል ሁኔታ ለመወሰን ቃል መግባት ያለባት በአጠቃላዩ የአመራር ስርዓቷ ደረጃ ስለሆነ የፕሬዝደንቱ ማንነት ያን ያህል ቦታ አይኖረውም ብለዋል። ዩናይትድ ስቴትስ ፕሬዝደንት ባይደን በዚህ ሳምንት የአፍጋኒስታን መሪዎችን ተቀብለው ያስተናግዳሉ። የአፍጋኒስታን ፕሬዝደንት አሽራፍ ጋኒና ዋናው የሰላም መልእክተኛቸው አብዱላ አብዱላ የፊታችን አርብ ከዩናይትድ ስቴትስ ፕሬዝደንት ጆ ባይደን ጋር ለመገናኘት ወደ ዋሽንግተን ይጓዛሉ። በዋይት ሀውስ በሚካሄደው ውይይት ፕሬዝደንት ጆ ባይደን ከአፍጋን መሪዎች ጋር በአካል ተገናኝተው ሲነጋገሩ የመጀመሪያ ጊዜያቸው ነው የሚሆነው። ፕሬዚደንት ባይደን ማለቂያ የሌለው ጦርነት ሲሉ የገለጹት የአፍጋኒስታን ውጊያ እንዲያበቃ በሰጡት መመሪያ መሰረት የመጨረሻዎቹ የዩናይትድ ስቴትስ እና የኔቶ ወታደሮች እስከ መጪው መስከረም አንድ በሚኖረው ጊዜ ውስጥ እንዲወጡ በእቅድ ተይዟል። ዋይት ሀውስ ቃል አቀባይ ጄን ሳኪ ትናንት በጉዳዩ ላይ ለጋዜጠኞች በሰጡት ቃል ፕሬዚደንት ባይደን የአፍጋኒስታንን መሪዎች ተቀብለው ለማነጋገር በጉጉት ይጠብቃሉ ብለዋል። ወታደሮቹን የማስወጣቱ ሂደት በሚቀጥልበት ወቅት ዩናይትድ ስቴትስ የዲፕሎማሲ፣ የኢኮኖሚና የሰብአዊ ረድኤት ድጋፏን ለአፍጋኒስታን እንደማታቋርጥ ለመሪዎቹ ያረጋግጡላቸዋል ብለዋል ጄን ሳኪ። ኢትዮጵያውያን በጠቅላይ ሚኒስትር አብይ አህመድ የስልጣን ዘመን የመጀመሪያ ለሆነ ጠቅላላ ምርጫ ዛሬ ድምፅ መስጠት ጀምረዋል። ምርጫው መካሄዱ በህዝብ ቅቡልነት ያለው የተመረጠ መንግስት እንዲኖር ያስችላል ብለዋል በአዲስ አበባ ያነጋገርናቸው አንዳንድ መራጮች። የአፍሪካ ህብረት የምርጫ ታዛቢዎች ቡድን መሪ የቀድሞ የናይጄሪያ ፕሬዚዳንት ኦሊሴንጎ ኦባሳንጆ ደግሞ አስቸጋሪ ሁኔታዎች ቢኖሩም የአሁኑ የኢትዮጵያ ምርጫ ከተሳትፎ ምህዳር አንጻር ካለፉት ምርጫዎች በጣም የተሻለ ነው ብለዋል። ከ547ቱ የፓርላማ መቀመጫዎች 69ን በሚወክሉ ቦታዎች ምርጫው ወደ ጳጉሜ 1 ተዘዋውሯል። በትግራይ ክልል ደግሞ ምንም አይነት ምርጫ አልተካሄደም። ይፋ የተደረገ የጊዜ ሰሌዳም የለም። የምሽቱን የኢትዮጵያ ምርጫ ውሎ ዘገባዎች በእስክንድር ፍሬው ዘገባ እንጀምራለን። በግል ስራ ላይ የተሰማራችሁ ቤዛ አበበ አዲስ አበባ በተለምዶ ፒያሳ ተብሎ በሚጠራው አካባቢ በወረዳ አንድ ምርጫ ጣቢያ 6 በማለዳ ድምፅ ሊሰጡ ከመጡ ወጣቶች አንዷ ነበረች። ከዚህ በፊት አንድ ጊዜ መምረጧን የምትናገረው ቤዛ ይህኛው ምርጫ የተለየ እንደሆነ ታስባለች። ከዚህ በፊት አንድ ጊዜ የመምረጥ እድሉ ነበረኝና አሁን ያለው ስርዓት ምርጫው እንግዲህ እስካሁን በምናየው በአካባቢያችን ሁላችንም ነቅተን የምናየው የምንከታተለው ነገር ስለሆነ ሰላማዊና ዲሞክራሲያዊ ነው። እስካሁን ፍትሐዊ የሆነ ምርጫ ከዚህ በፊት ለየት የሚያደርገው ያው እጩዎቹን የተለያዩ ብዙ ፓርቲዎች ያሉበትና ያንን በሚገባ እንግዲህ
ሰላማዊ ነው። እስካሁን ባየነው ሁኔታ ሰላማዊና ፍትሃዊ ዲሞክራሲያዊ ነው በያስባሉ። በኮሮና ምክንያት ተራዝሞ የቆየው በኋላም በልዩ ልዩ ምክንያቶች ወደፊት የተገፋው ምርጫ ነው ዛሬ መካሄድ የጀመረው። የ2010ን የተቃውሞ እንቅስቃሴ ተከትሎ ከሶስት ዓመታት በፊት ወደ ስልጣን በመጡት በአሁኑ ጠቅላይ ሚኒስትር አብይ አህመድ የመሪነት ዘመን የተካሄደ የመጀመሪያው ምርጫም ነው። ጠቅላይ ሚኒስትሩ መጋቢት 24 2010 ቃለ መሐላ ሲፈጽሙ ቃል ከገቧቸው ነገሮች አንዱም ምርጫ ቦርድን ጨምሮ ገለልተኛ ዲሞክራሲያዊ ተቋማትን መገንባትና ተአማኒ የሆነ ምርጫ ማካሄድ ይጠቀሳል። አገሪቱን የገጠሟት ፈተናዎች ግን የዲሞክራሲያዊ ተቋማት ግንባታን ጨምሮ እየተወሰዱ ባሉ የማሻሻያ እርምጃዎች ላይ ጥላቸውን አጥልተው ቆይተዋል። በተለያዩ አካባቢዎች የተከሰቱ ግጭቶችና የትግራይ ጦርነት ደግሞ ኢትዮጵያ ከተጋፈጠቻቸው ፈተናዎች መካከል ይጠቀሳሉ። ይህም ሆኖ ግን በአብዛኛዎቹ የአገሪቱ አካባቢዎች ዛሬ ምርጫው ተካሂዷል። እዚሁ ፒያሳ አካባቢ ድምፅ ሲሰጡ ያገኘዋቸው ደስታ ቱንታ ምርጫው በፈተናዎች ውስጥም ቢሆን መካሄዱ እጅግ አስፈላጊ መሆኑን ይናገራሉ። እንደሚታወቀው አሁን ባለው ነባራዊ ሁኔታ እንዳልከው ብዙ ችግሮች ባሉበት ጊዜ ነው የተደረገ ያለው ማለት። ስለዚህ እነዚህን ችግሮች በሙሉ ይቀርፋል ብዬ ነው የማስበው። እንዴት? አንደኛው መንግስት እንደ መንግስት መንግስት ሆኖ በአገር ውስጥ ቅቡልነት ያለ መንግስት ሲያገኝ መሪ ተመሪን ይመስላል ማለት ነው። ስርዓት እየያዘ ይሄዳል ማለት ነው። አንዳንድ በየቦታው የሚደረጉ አጥፊ ተግባራት እንቅስቃሴ የሚገቱ የሚያስቸግሩ በህግ ጥላ ስር ይሆናሉ ማለት ነው። ስለዚህ ይሄን ለማድረግ ደግሞ ህዝብ የመረጠው መንግስት ትልቅ ሚና አለው። ስለዚህ በዚህ መልኩ መደረጉ በራሱ ትልቅ ድል ነው ማለት። ከዛ በኋላ ያለውን ችግር ለመፍታት ትልቅ አቅም ይሆናል የሚል ሀሳብ ያለኝ። እዚህ በአዲስ አበባ የሚደረገው ምርጫ ከፍተኛ ፉክክር የሚጠበቅበት ለ23 የፓርላማ መቀመጫዎች ብቻ እንኳን ከ220 በላይ እጩዎች የቀረቡበት ነው። እዚህ ፉክክር ውስጥ ካሉበት ፓርቲዎች አንዱ የሆነው የኢዜማ መሪ ፕሮፌሰር ብርሃኑ ነጋ ድምጻቸውን የሰጡት በስራተ ገብርኤል አካባቢ በሚገኝ አንድ የምርጫ ጣቢያ ነው። ፕሮፌሰር ብርሃኑ በዚያ ለተገኙ የውጭ ሀገር ጋዜጠኞች ሲናገሩ ዘንድሮ በኢትዮጵያ የሚካሄደው ምርጫ ነው ብለዋል። This is the first real meaningful election rather than the sixth election. The previous five were not really elections in any meaningful way. And I hope that it would be at the end of the day it would be equivalent to its bidding, that it is credible, it is a reflection of the popular will. This does not mean there will not be problems, but there would be problems, but hopefully that these are not problems that would change the outcome. ይህ ስድስተኛው ምርጫ ሳይሆን የመጀመሪያው እውነተኛና ትርጉም ያለው ምርጫ ነው። ከዚህ በፊት የነበሩት አምስት ምርጫዎች በምንም ትርጉም ባለው መንገድ ምርጫዎች አልነበሩም። በመጨረሻም እንደተባለው እንደሚሆን ተስፋ እናደርጋለን። ተአማኒና የህዝቡ ፈቃድ የሚንጸባረቅበት እንዲሆን ተስፋ እናደርጋለን። ይህ ማለት ግን ችግሮች አይኖሩም ማለት አይደለም። ችግሮች ይኖራሉ። እነዚህ ችግሮች ግን ውጤቱን የሚቀይሩ እንደማይሆኑ ተስፋ እናደርጋለን። ዋናው አስፈላጊ ነገር የምርጫ የህብረተሰቡን ፍላጎት የሚያንጸባርቅ መሆኑ ነው። የምንፈልገው ተስፋ የምናደርገው ይሄንን ነው። ከቁሳቁስ ጋር የተያዙ ችግሮች እዚያና እዚህ እንደነበሩ እናውቃለን። እነዚህ የምርጫውን ውጤት የሚቀይሩ ጉልህ ችግሮች እንዳልሆኑ ተስፋ እናደርጋለን ነው ያሉት። የኢትዮጵያ ምርጫ የሚካሄድበት ድባብ እንደሚያሳስባቸው የገለጹ አንዳንድ ሀገራትና ዓለም አቀፍ ተቋማት ያንኑ ሲያንጸባርቁ ቆይተዋል። ሁሉም አካል በህጋዊ መንገድ እንዲሄድ፣ በሰላማዊ መንገድ እንዲንቀሳቀስ ጥሪ አቅርበዋል። ብልጽግናን ወክለው በዚሁ በተለምዶ ሳር ቤት ተብሎ በሚጠራው አካባቢ የተወዳደሩትና ድምጻቸውን የሰጡት የአዲስ አበባ ምክትል ከንቲባ አዳነች አቤቤ ግን እውነታውን ቀርቦ ማየት ይገባል ብለዋል። እናንተ ለዓለም እየዘገባችሁ ያላችሁት ሚዲያዎች ምርጫዎች በጣም ዲሞክራሲያዊ ነው፣ ሂደቱ ሰላማዊ ነው፣ ከሁሉ በላይ ህዝባችን ላይ የሚታየው በራስ መተማመን አምኖበት ደስ ብሎት እየመረጠ ባይሆን ኖሮ 11 ሰዓት የተሰለፈ ህዝብ እስከ 3 ሰዓት ድምፅ መስጠት እስከሚጀመርበት ድረስ በጽናት ባልተጠባበቀ ነበረ። ይሄ ትልቅ ምስክርነት ነው። ቆሞ እየጠበቀ ነው ያለው። ሁሉም ቦታ ላይ አዲስ አበባ ላይ ኢትዮጵያ ላይ እስካሁን ድረስ ሪፖርት የተደረገ ዲሞክራሲውን የሚያውቅ ሰላማዊነቱን የሚያውቅ ምንም ነገር የለም። ሌሎች ሂደቶችም በሰላም እየተሄዱ ናቸው። በተለይ ሌላው ሀገር ያላደረገውን ሌላው ዓለም ያላደረገውን በአንድ እጃችን ዲሞክራሲ በሌላው እጃችን ችግኝ እየተከልን አገራችንን እያለበስናት ነው። ይህ በኢትዮጵያ ታሪክ ውስጥ ትልቅ ሂደት ነው። የዛሬውን ምርጫ ከታዘቡ ዓለም አቀፍ ተቋማት አንዱ የአፍሪካ ህብረት ነው። የህብረቱ የምርጫ ታዛቢዎች ቡድን መሪና የቀድሞው የናይጄሪያ ፕሬዚዳንት ኦሊሴጉን ኦባሳንጆ ጥቅል ግምገማቸውን በአንድ የምርጫ ጣቢያ ለተገኙ ጋዜጠኞች አካፍለዋል። This election, in spite of the handicaps, and I will talk about the handicaps in a moment, has been a lot better than elections in the past in terms of opening more space for election
participation. ይህ ምርጫ አስቸጋሪ ሁኔታዎች ቢኖሩም ለምርጫ ተሳትፎ የበለጠ ምህዳር ከመስፋት አንጻር ካለፉት ምርጫዎች በጣም የተሻለ ነው። አስቸጋሪዎቹ ሁኔታዎች የጸጥታ ሁኔታ አንዱ አስቸጋሪ ሁኔታ ነበር። የኮቪድ ወረርሽኝም አንዱ አስቸጋሪ ሁኔታ ነበር። የቁሳቁስ አቅርቦትና የጊዜ ጉዳይ ደግሞ በመጠኑ ነው ያሉት። ስድስተኛውን አገራዊ ምርጫ ነጻና ዲሞክራሲያዊ ማድረግ የኢትዮጵያ መንግስት በተደጋጋሚ ከገባቸው ቃሎች አንዱ ነው። ይህንኑ ያስታወሱትና እዚሁ አዲስ አበባ ለጋር አካባቢ በሚገኝ ምርጫ ጣቢያ ድምጽ የሰጡት ፕሬዝዳንት ሳህለወርቅ ዘውዴ መጨረሻው ይሄው እንደሚሆን ተስፋቸውን ገልጸዋል። ፓርላማን ስከፍት ባለፈው ጊዜ ባደረኩት ንግግር ኢትዮጵያ ውስጥ ምናደርገው ምርጫ ካለፈው የተሻለ እያሻሻልን መሄድ ይኖርብናል ብዬ ነበር። አሁንም ይሄ ምርጫ እዛ ውስጥ እንደሚገባ ተስፋ ነው ማደርገው። በህዝቡ እንደዚህ በብዛት መውጣት በጣም ነው የተደነኩት። ይሄ ህዝቡ የራሱን መብት የራሱን ድምጽ ለማሰማት ምንኛ ቆርጦ እንደተነሳ ነው የሚያሳየው። ምርጫ ትልቅ ነገር ነው በዲሞክራቲክ ሂደት ላይ። ነገር ግን የዲሞክራሲ ሂደት አንድ ክፍል ነው። ምርጫ ለራሱ ግብ አይደለም። እና ምርጫን የሁሉ ማዕከል አድርገን ምንኖርበት አይደለም። ይሄ ምርጫ ካለቀ በኋላ ሌላ ቀን ነው የሚመጣው። ለዚህ ኢትዮጵያውያን በሙሉ መተባበር አለብን። ኢትዮጵያ ያሉባት ጉዳዮች አድርገ ያለብን ነገሮች በሙሉ ከምርጫ በላይ የሆኑ ናቸው። ስለዚህ ኢትዮጵያውያን አንድ ላይ ሆነን ያሉብንን ችግሮች የምንፈታበት ኢትዮጵያ አንድ ላይ ለሁላችን የምትመች ሀገር የምናደርግበትን ነው። ዛሬ ምሽት ድረስ የተካሄደው የድምጽ አሰጣጥ ውጤት ነገ በምርጫ ጣቢያዎች ደረጃ መለጠፍ ይጀምራል። እንዲሁም የድብደባና በባጅ የመቀማት ወንጀል እየተፈጸመ ስለመሆኑ ተቃዋሚ ፓርቲዎች አቤቱታ ማቅረባቸውን ምርጫ ቦርድ ገልጿል። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ከገዢው ፓርቲ ውጪ ከሁሉም ፓርቲዎች አቤቱታ አስተናግደናል ብለዋል። በተለይ በአማራና በደቡብ ክልሎች ችግሩ የጎላ መሆኑን የጠቀሱት ሰብሳቢዋ በአፋጣኝ ማስተካከያ እንዲደረግ ማሳሰባቸውንም ተናግረዋል። በአዲስ አበባ በሚገኙ 9 የምርጫ ጣቢያዎች ላይ አስፈጻሚዎች ባለመገኘታቸው ጣቢያው ዘግይቶ መከፈቱንም የገለጹ ሲሆን ከዚህ ውጪ በሁሉም ስፍራ ምርጫው በሰላማዊ መንገድ እየተከናወነ ይገኛል ብለዋል። ኬኔዲ አባተ ዝርዝር ዘገባውን ያሰማናል። በዛሬው ዕለት የተካሄደውን የምርጫ ሂደት በተመለከተ መግለጫ የሰጡት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ምርጫው በተካሄደባቸው ስፍራዎች ሁሉ ሂደቱ ሰላማዊ ሆኖ መቀጠሉን ተናግረዋል። በጣም በሚያስደስት ሁኔታ አንድም የጸጥታ ችግር አልገጠመንም ማለት እችላለሁኝ። አንድ ጣቢያ ላይ ብቻ አምቦ አንድ የሚባል የምርጫ ክልል ላይ አንድ ጣቢያ ላይ በደረሳቸው መረጃ ትንሽ በመደናገጥ ምንም የተፈጠረ ነገር የለም። ለጊዜው አስፈጻሚዎቻችን ገለል ብለዋል። ግን እናስቀጥለዋለን ብዬ ነው ተስፋ ማደርገው። ምክንያቱም ከባድ ችግር የለም። ከዚህ በተረፈ ምርጫው መደረግ ባለባቸው ቦታዎች በሙሉ ፍጹም ሰላማዊ በሆነ ሁኔታ ዜጎች እየመረጡ ይገኛሉ። በአዲስ አበባ በሚገኙ 9 የምርጫ ጣቢያዎች ላይ አስፈጻሚዎች ባለመገኘታቸው የድምፅ አሰጣጥ ሂደቱ ዘግይቶ እንደተጀመረም ሰብሳቢዋ ወይዘሪት ብርቱካን ገልጸዋል። አዲስ አበባ ላይ 9 የሚባሉ የምርጫ ጣቢያዎች ኃላፊነት የጎደላቸው በትላንትናው ዕለት ሁሉ መረጃ የተሰጣቸው ኢንስትራክሽን የተሰጣቸው አስፈጻሚዎች በቦታው ሳይገኙ ጣቢያው ሳይከፈት ቆይቷል። ያው ግን ምርጫ ቦርድ እንደውም በጣም የተሻሉ የሚባሉ በ9 ጣቢያዎች 27 አስፈጻሚዎች መድበናል። በአሁን ሰዓት በነዛ ዘግይተው በጀመሩት የምርጫ ጣቢያዎች ላይ ምርጫው ተጀምሯል ማለት ነው። በተለያዩ አካባቢዎች ያጋጠሙ የምርጫ ቁሳቁስ እጥረቶችን ቦርዱ እየቀረፈ መጓዙንም በመግለጫቸው ያነሱት ወይዘሪት ብርቱካን የድምጽ መስጫ ወረቀቶች እጥረት ጎልቶ የተስተዋለው በቤኒሻንጉል ጉሙዝ ክልል አሶሳ ከተማ እንደሆነና ቦርዱ የኢትዮጵያ አየር መንገድን በመጠቀም ችግሩን በፍጥነት እንደሚቀርፈው ዛሬ ቀትር ላይ በሰጡት መግለጫ አንስተዋል። ወይዘሪት ብርቱካን የምርጫ ሂደቱ ዋነኛ ተግዳሮት አድርገው ያቀረቡት በተለይ በአማራና በደቡብ ክልሎች የሚገኙ ወኪሎቻቸው ከቦታ ቦታ መንቀሳቀስ እንዳልቻሉ እንዲሁም ድብደባና ሌሎች ወንጀሎች እየተፈጸሙባቸው ስለመሆኑ ተቃዋሚ ፓርቲዎች አቤቱታ ማቅረባቸውን ነው። ይህ አቤቱታ ከገዢው ፓርቲ ውጭ ባሉት ሁሉም ፓርቲዎች መቅረቡንም ነው የተናገሩት። 3 ክልሎች ላይ 2 በጣም አሳሳቢ በሆነ ደረጃ፣ አንዱ ደግሞ መለስተኛ በሆነ ደረጃ በጣም ከፍተኛ ስጋት የሚፈጥር ሁኔታን ተመልክተናል። አንዱ በአማራ ክልል ነው፣ ሁለተኛው በደቡብ ክልል ነው። እነዚህ 2 ቦታዎች ላይ የፖለቲካ ፓርቲ ወኪሎች ወይም ደግሞ ኤጀንቶች ከቦታ ቦታ በፈለጉበት አግባብ
መንከሳቀስ እየቻሉ እንዳልሆነ ድብደባ እየተፈጸመባቸው እንደሆነ ባጅ እየተቀሙ እንደሆነ ከዛም ደግሞ አልፎ ወደ ጣቢያ ሊጠጉ የማይችሉበት ሁኔታ እየተፈጠረ እንደሆነ በጣም በጣም ከቁጥር የበዛ በጣም ብዙ አቤቱታ ከሁሉም ፓርቲዎች ከገዢ ሲቀር ማለት ነው ተቀበለናል። ይህ ድርጊት በምርጫው ሂደትና ውጤት ላይ ተጽዕኖ የሚኖረው በመሆኑ ሊቆም እንደሚገባ ቦርዱ ማሳሰቢያ መስጠቱንም ነው ሰብሳቢዋ ያነሱት። ይሄንን እንዲያስተካክሉ እንዲፈቱ ለክልሉ አስተዳዳሪዎች ነግረናል። ይሄ ካልተፈታ ቶሎ ተስተካክሎ ፓርቲዎች እጩዎቻቸውን የእጩ ወኪሎችም በቦታው በጣቢያ እንዲገኙ ካልተደረገ በአጠቃላይ የሂደቱንም የውጤቱንም ታማኒነት ችግር ላይ እንደሚጥለው ማወቅ አለባቸው። ስለዚህ ማስተካከያ በአፋጣኝ ማድረግ እንዳለባቸው የታችኛው የአስተዳደር ክፍል በተጨማሪም ደግሞ አንዳንድ ጊዜ የህግ አስፈጻሚዎች ይህን አይነት ተግባር በፖለቲካ ፓርቲ ወኪሎች ላይ በእጩ ወኪሎች ላይ ከመፈጸም አሁኑኑ መታቀብ እንዳለባቸው ቦርዱ ማስገንዘብ ይፈልጋል። በተያያዘ ዜና የድምጽ አሰጣጥ ሂደት ዘግይቶ የተጀመረባቸው የቁሳቁስ እጥረትና መሰል ችግሮችም የተስተዋሉባቸው ጣቢያዎች በመኖራቸው ምርጫው በተካሄደባቸው በሁሉም የኢትዮጵያ ስፍራዎች እስከ 3 ሰዓት የድምጽ መስጠት ሂደቱ እንዲቀጥል ቦርዱ መወሰኑን የቦርዱ ኮሙኒኬሽን ኃላፊ ሶሊያና ሽመልስ በሰጡት መግለጫ አስታውቀዋል። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ። ቦሌ ክፍለ ከተሞች የድምጽ አሰጣጥ ሂደቱ በሰላማዊ ሁኔታና የኮቪድ-19 መከላከያ መንገዶችን ተግባራዊ ባደረገ መልኩ የተከናወነ ነበር ትለናለች በምርጫ ጣቢያዎቹ የተገኘችው ፀሐይ ዳምጠው። ተጨማሪው ታስደምጠናለች። የአዲስ አበባ ከተማ ነዋሪዎች ከሌሊቱ ከ11 ሰዓት ተኩል ጀምሮ ለሚቀጥሉት 5 ዓመታት ይመራኛል ያሉትን እንደራሴ ለመምረጥ ተሰልፈው ተራቸውን ሲጠባበቁ ነበር። ወይዘሮ ሰላማዊት አበራ በየካ ክፍለ ከተማ ወረዳ 6 የምርጫ ክልል 15 ድምጽ የሰጡ እናት ናቸው። ይህ ሀገራዊ ምርጫ ድምጽ ሲሰጡ ሁለተኛቸው መሆኑን ተናግሯል። ጀመራ ምርጫ 97 አሁን እንግዲህ ለኔ ለሁለተኛ ጊዜ ነው የመጣሁት ማለት ነው። ዋናው ሰላም ነው ለሀገራችን እና ይበጃል ይሳ ለምለው ድምጽ ለመስጠት ነው ዛሬ የመጣሁት አስቤበት። በቃ ወጣት ምዝጋናው በላይ በቦሌ ክፍለ ከተማ ወረዳ 7 የምርጫ ክልል 17 ጣቢያ 1 ኃላፊ ነው። ህዝቡ በሰዓቱ ድምጽ መስጠት ጀምሯል ካለ በኋላ የኮቪድ ፕሮቶኮልን ባገናዘበ መልኩ የምርጫ ሂደቱ መከናወኑን አብራርቷል። ኮቪድ ፕሮቶኮል አሁን ባለው ነባራዊ ሁኔታ ተለመጠን ርቀትን እናስጠብቃለን፣ ማስክ ያረጋሉ እና ሳኒታይዘር ከተረጩ በኋላ ነው ወደ ውስጥ የሚገቡት። ሌላው ግን ሙሉ በሙሉ ያለው እዚህ ፕሮቶኮል ከድምጽ መከለያ ጀምሮ በጠቅላላ ኮቪድ ፕሮቶኮልን ያሟላ ነው። የምርጫ ጣቢያዎች አካል ጉዳተኞችን ያላማከሉ ናቸው ያሉት ደግሞ ሻለቃ ጸጋይ ታድስ ናቸው። ምርጫ ለኢትዮጵያ አስፈላጊ እንደሆነ ያምናለሁ። የሚበጀኛል ይጠቅመኛል ያልኩትን ፓርቲ መርጫለሁ። ምርጫው ሂደት የህዝቡ እንቅስቃሴ ጥሩ ነው፣ ህዝብ አወጣጡም አመጣጡም ጥሩ ነው። ምርጫው በአካል ጉዳተኞች ዙሪያ ጉድለት አለው ብዬ ነው የምወስደው። አካል ጉዳተኛ በሀገራችን ላይ ከ20 ሚሊዮን በላይ አካል ጉዳተኛ አለ። መናገር የማይችል የማስማት የተሳነ ብዙ አለ። እዚህ ያለንበት ምርጫ ጣቢያ ላይ ራሱ የምልክት ቋንቋ የለም። ለአካል ጉዳተኞችም ቅድሚያ ከመስጠትም አንጻር በጣም ዘገምተኛ ነው። እኔ ራሴ አንድ ሰዓት ቆሜ ነው ከበሩ ላይ የገባሁት። ይሄ ችግር አለ እንጂ ምርጫው ጥሩ ነበረ። በአጠቃላይ ተዘዋውሬ የተመለከትኳቸው የምርጫ ክልሎች የምርጫ ሂደቱ በሰላማዊ መንገድ ሲከናወን ነበር። እንዲሁም የኮቪድ-19 መከላከያ መንገዶች ላይ ትኩረት መሰጠቱን ተመልክቻለሁ። ለአሜሪካ ድምፅ ፀሐይ ዳምጦ ከአዲስ አበባ። ፀሐይ ዳምጠውን ለዘገባዋ እናመሰግናለን። አሁን የምርጫውን ውሎ ወደ አዳማ ወስደን ከዚያ ነው የምናስደምጣችሁ። ዛሬ በምስራቅ ሸዋ ዞን አዳማ ከተማ የምርጫ ሂደትን የአሜሪካ ድምጽ ዘጋቢ ገልሞ ዳዊት ዞሮ ተከታትሎታል። በየምርጫ ክልሉ ሰዎች ከጠዋት ተነስተው ድምጻቸውን ሲሰጡ እንደነበር ገልጾ፣ በአንዳንድ የምርጫ ታዛቢዎች ደግሞ በጊዜ እንዳልተገኙ አስተባባሪዎቹን ጠቅሶ ነግሮናል። ከእርሱ እንስማ ቀሪውን። ዛሬ ከንጋቱ 10 ተኩል ጀምሮ እስከ ጠዋት 1 ሰዓት ድረስ በአዳማና ዙሪያዋ ከባድ ዝናብ ነበር። ብዙዎች የምርጫ ካርድ የወሰዱት ዜጎች በዝናብ ውስጥ ወደ ምርጫ ጣቢያ ሲሄዱ ተስተውለዋል። በአዳማ ከተማ ክፍለ ከተሞች ማለትም በእንደነ ደንበላና ቦሌ የመሳሰሉ ክፍለ ከተሞች ባሉ የምርጫ ጣቢያዎች አልፎ አልፎ የመራጮች ብዛት ከምርጫ አስፈጻሚዎች ጉልበት በላይ ነበሩ። ለምሳሌ በቦሌ ደደቻ አራራ ቀጠና 4 የምርጫ ጣቢያ ውስጥ ተመሳሳይ ችግር መከሰቱን የጣቢያው አስተባባሪ አቶ ኃይሉ ያደቻ ይናገራሉ። በፊትም ስመዘግ
አጠገብም 3 ሰው ነበሩ ትክክል ነው አሁን 3 ናቸው ግን አሁን ያኔ ህዝቡ ምርጫ ካሉ ለመሰረጅም ቀስለ ነበርው ይሄና ላጫነቃቸው ነገር አይደለም ነበር ቀስ ይያሉ ነው የመጡት ዛሬ ደግሞ ምርጫ አንድ ቀስሎ ነው ከ13 እስከ 12 ሰዓት ስለሆነ ለዛም ሲባል ነው ይሄ ነገር መጫነቅ የመጣው እንጂ እነሱም አሁን እየሄዱበት ነው ጥሩ ነገር ነው ያለው ሌላው በምርጫ ጣቢያዎች ካስተባባሪዎች የሰማውት የተፎካካሪ የፖለቲካ ፓርቲ ተወካዮች በጊዜ ያለመገኘት ነው ለምሳሌ በአዳማ ከተማ ደንበላ ክፍለ ከተማ ረቻ ቀበሌ ምርጫ ጣቢያ ይሄ ሁኔታ እንደከተማቸው የጣቢያው የፍተሻ ኃላፊ አቶ አሰፋ ገመቹ ይናገራሉ ተፎካካሪ ፓርቲዎች አልተገኙም ግን ታዛቢዎች ባገኙበትና ነዋሪ ባለበት ቦክሱ ታይቶ ነው ተከፍቶ ሰው እንዲመርጥ የተደረገው የነሱ ተወካዮችም ታዛቢዎችም የሉም ያው መንግስት በወከለ ታዛቢዎች ነው እስካሁን እየተካሄደ ያለው ዝናቡ ነበር ትንሽ ሰው እንትን ያለብን ሰልፍ ብዙ ነበር ጠዋት ከዛ በኋላ ሁሉ ነገር በሰላም እየሄደልን በጸጥታ ረገድ አዳማ ዛሬ ብዙም እንቅስቃሴ ሳይታይባት ይዋለች ስትሆን መራጮች የሰላም ሁኔታ ጥሩ እንደነበር ተናግረዋል ምርጫውን ለመዘገብ ከዋሽንግተን ዲሲ ወደ ኢትዮጵያ የተጓዘው ዘጋቢያችን ደረጀ ደስታ ዛሬ ደብረ ብርሃን ነው። ቀሪውን በዘገባው አስደምጠናል። ዛሬ ማለዳው ላይ ደብረ ብርሃን በተገኘውባቸው የምርጫ ጣቢያዎች እንዲህ ያሉ ግርግሮችን ማየት የተለመደ ነበር። ሰዎች ከመብዛታቸው የተነሳ የምርጫ አስፈጻሚዎችና ስርዓት አስከባሪዎች የተቸገሩባቸው ቦታዎችንም ተመልክቻለሁ። በተለያየ አቅጣጫ የተጨናነቁ ሰልፎችን መልክ ለማስያዝ አስተባባሪ ሆነው በቦታው የተገኙ ሰዎችም ነበሩ። ከነዚህ አንዱ አቶ ሰሙ ንጉስ ታምሩ ወልደ ሰማያት ናቸው። ስለ ሁኔታው ጠየቋቸው። እንግዲህ እዚህ ያለው ጠቅላላ በደብረ ብርሃን ዘጠኝ ቀበሌዎች አሉ። እና አሁን የቀበሌ 6 ነው የሚባለው አሁን ያለንበት ቦታ ማለት ነው። ስለዚህ ሁሉም በየቀጣ ነው ማለት ነው። ያው ተለጥፏል እንደምታየው። ከዚያ በኋላ ሰው በነቂስ መታወቂያቸውን ይዘው ከዚያ በኋላ የምርጫ ካርዳቸውን ይዘው ያው እየመረጡ ይገኛሉ። እዚህ አካባቢ ምንድን ነው የምታየው? ግርግር ይታያል። ግርግሩ ምንድን ነው? የሰልፍ አሰላለፍ ነው። ምክንያቱም አንደኛው ቅዳኛውን እንደምታየው ቅዳኛው መስመር የመጡ ናቸው። ሌላው ደግሞ ታችኛው መስመር የመጡ ናቸው። አመጣጡ ማለት ነው። ከዚያ በኋላ ይሄን ደግሞ የተሳለጠ እንዲሆን ያው አሁን ቆርጠን እንደምታየው እዚህ ጋር አደራጅተናል ማለት ነው። ወደ ሰልፈኞቹ ተጠጋውና የውል ሰላምታ ሰጠኋቸው። ሰልፉ እንዴት ነው? ስንት ሰዓት ነው የመጣችሁት? 12 ሰዓት ነው የመጣነው። 12 ሰዓት እስካሁን ተሰልፋችኋል? 2 ሰዓት ነው? አዎ ተሰልፈናል። እና ቢቆይም ትቆያላችሁ? ቆያለን። እንዳውሽ ፈረጣለ ቀበሌ 06 ቀጣና 4 መምረጥ ያስፈልገኝና የው መብቴንና ግዴታዬን በማወቅ የራሴን ሆነው በትክክል ይመራኛል ለምለው መንግስት ለመምረጥ ምንድነው መመዘኛ ለምርጫ? ለምርጫ የመመዘኛው ከሚናገሩትና ከሚያደርጉት ይሄንን ያሙ ያው ለኢትዮጵያ አስፈልጓታል ብዬ መስፈርቱን ያሟላሉ ብዬ ማስባቸውን ያው መርጣን ብዬ አስባለሁ። ሌላኛው ያነጋገርኳት የደብረ ብርሃን ዩኒቨርሲቲ ተማሪ ከቤተሰቧ ጋር 7 ሆነው መምጣቷን ነግራኛለች። ቤተት ካለ ይባላል። ጠዋት 12 ሰዓት ላይ መጣን። አሁን ገና መውጣትሽ ነው ማለት ነው? አዎ 2 ሰዓት አልፏል አይደል? አልፏል ነበር። ቀበሌ 5 ምን ጠየቆሽ መተሽ ለመምረጥ ስትሞክሪ? ኦሪንቴሽን ማለት ሲሰጡ ነበር መጀመሪያ ላላወቀ ምናምን ነገር። ያው እኛ ግን ሚዲያም ስለ መጀመሪያ ስለያየ አብዝም አላስቸገረንም። ችግር የለው። የገጠመሽ ችግር ነበር? አይ ምንም። የደብረ ብርሃን የምርጫ ክልል ጽፈት ቤት ኃላፊ የሆኑትን አቶ ተስፋሁን መሐመድንም በደብረ ብርሃን ስላለው ጠቅላላ የምርጫ ይዘት አነጋግሬያቸዋለሁ። በቅድሚያ ስለ ውጭ ሀገር ወይም ዓለም አቀፍ ታዛቢዎች ጉዳይ አነሳውባቸው። እንግዲህ አሁን ያው የኛ አንድ ምርጫ ክልል ናት። በደብረ ብርሃን ምርጫ ክልል ነው። ያው በ106ቱ ጣቢያ ነው። ትላንትና አመልክተዋል። ከአፍሪካ ውስጥ የመጡ ከውጭም ከሌሎች ሀገሮች የመጡ አመልክተው ሁሉም ፋሲሊቴት ተደርጎላቸው የሚሄዱበትን ቦታ ከመርጫው የትኛው እንደሚመቻቸው ነግረው ሳምፕል መርጠው እንደሚሄዱና ዛም ላይ እንደምናደርሳቸው ሁሉንም ነገር እንዳሟላንና እንዳመቻቸንላቸው አመቻችተንም ያው ይሄዱ እንደሆነና የታዘቡ እንደሆነ ነው። ምን ያህል እንደሆነ ይታወቃሉ? እንግዲህ ያው ለጊዜው በእኛ አንድ ክልል ውስጥ 4 ታዛቢዎች አካባቢ መተው ሪፖርት አድርገውልናል። ሌሎች ታዛቢዎችም አሉ። የአገር ውስጥ ታዛቢዎች አሉ። ሲቪክ ማህበራቶች አሉ። በቁጥር ባይታወቁም በየጣቢያው ውስጥ ያሉ ታዛቢዎችም አሉ። ሁሉም ፓርቲዎች ያስቀመጧቸው ታዛቢዎች አሉ። ሁሉም ባንድ ላይ ተንቀሳቃሹም ቋሚውም ሁሉም የየራሱን ድርሻ እየተወጣ ነው ያለው።
ሁሉም ላይ ቀመጡ አይቀመጡ ይሄን ለማረጋጋት እንግዲህ እዚህ ጋር ቢሮ ሆኜ ሁሉንም ነገር ማጣራት ስላልቻልኩኝ ግን ሁሉም እንዲያስቀምጡ ተስማምተን ከመርጫው ከመጀመሩ በፊት ተስማምተን ጨርሰናል። ከፓርቲ ከተፎካካሪ ፓርቲዎችም ጭምር ማለት ነው። እዚህ አሁን እንደምመለከተው ከሆነ እንግዲህ ትንሽ ግርግር አለ፣ ሰው ብዛት አለው፣ ትንሽ ግራይ መጋባት ነገር ያለ ይመስላል። ምንድነው የዚህ ችግሩ? እንግዲህ ያው ማህበረሰቡ እንዲመርጥ መነሳሳቱ ጥሩ ሆኖ ሳለ አንዴ ነው የመጣው። አንድ ምርጫ ጣቢያ ላይ 500 ነው መመዝገብ ያለበት፣ እስከ 1300 የመዘገቡ አሉ፣ እስከ 1000 የመዘገቡ አሉ። እነዚህ አንዴ የመጡብን በአንድ ጊዜ ማለት ነው። ስለዚህ ያን ለማስተናገድ ደግሞ ሰው ያው በቶሎ መርጦ ወደ ቤቱ እንዲሄድ ይፈልጋል። ስለዚህ ሁሉም ቶሎ መርጦ በሚሄድበት ሰዓት ግርግር ሳይሆን የሰልፎች እንትን ነው። ያው አሁን እንደምታዩ በጥሩ ሁኔታ ላይ ነው ሰልፎ ያለው። አስተናባሪዎቻችንም በጥሩ ሁኔታ በስነ ምግባር በተሞላበት መንገድ ያለምንም እንትን እያስተናገዱ ነው ያሉት እና ሁሉም ተሰብስቦ ባንዴ በመምጣቱ ነው የሁሉም የምርጫ ጣቢያ እና ጧት በጧት መርጦ ለመሄድ ስለፈለገ ነው እንጂ ከዛ ውጪ ብዙም የጎላ ምንም ነገር አልገጠመንም። ዛሬ ውጤቱን ለመግለጽ ዝግጁ ናችሁ? በዚህ አይነት መንገድ ከቀጠለ ታጠናቀቃላችሁ? እንግዲህ ያው ይሄ ሰልፍ እስኪያልቅ ድረስ ስራ እንሰራለን። ሰልፉ እስኪያልቅ ድረስ ማለት ነው። ከሰዓቱ ውጪ የመጣ ካለ ይቆረጣል። ከሰዓቱ ውጪ ግን ሰልፉ እስኪያልቅ ድረስ እንሰራለን፣ በምርጫ ቦርድ ህግ መሰረት ማለት ነው። በደብረ ብርሃን 106 የምርጫ ክልሎች ውስጥ 73,000 ሰዎች ድምፅ ለመስጠት የተመዘገቡ መሆኑን ተመልክተዋል። ለአሜሪካ ድምፅ ራዲዮ ደረጀ ደስታ ከሰሜን ሸዋ ደብረ ብርሃን። ትግራይ የተከሰተውን ግጭት ተከትሎ በሰሜን ትግራይ የስደተኞች መጠለያ ይኖሩ የነበሩ የኤርትራ ስደተኞችን ወደ ደቡብ ትግራይና ሌሎች አካባቢዎች እያዛወረ መሆኑን የኢትዮጵያ መንግስት ማስታወቁም በዘገብንበት የትላንት ምሽት ሪፖርት መግቢያ ላይ የኤጀንሲው ዋና ዳይሬክተር አቶ ተስፋሁን ጎበዛይ ለስደተኞቹ ይደረግ የነበረው ድጋፍም አለመቀነሱን ተናግረዋል በሚል እንዲስተካከል ከይቅርታ ጋር እንጠይቃለን። 547ቱ የፓርላማ መቀመጫዎች 69ኙን በሚወክሉ ቦታዎች ምርጫው ወደ ጳጉሜ አንድ ተዘዋውሯል። በትግራይ ክልል ደግሞ ምንም አይነት ምርጫ አልተካሄደም። ሆኖም በመቀሌ የሚገኙ ነዋሪዎች በኢትዮጵያ እየተካሄደ ያለውን ሀገራዊ ምርጫ በተመለከተ ምን አስተያየት አላቸው ሲል የመቀሌው ዘጋቢያችን ሙልጌታ ጽሀ ጠይቆ ነበረ። በተከታዩ ዘገባ ያስደምጠናል። በዛሬው ዕለት ምርጫ ካልተካሄደባቸው የኢትዮጵያ አካባቢዎች አንዱ የትግራይ ክልል ነው። ምርጫው አስመልክቶ አስተያየት ለማግኘት ለብዙ ሰዎች የጠየቁ ሲሆን ብዙዎቹ ፍቃደኛ እንዳልሆኑና ፍላጎት እንደሌላቸው ገልጸውልኛል። አስተያየት የሰጡኝ አቶ አፈወርቂ ነጋሽ የተባሉ የከተማዋ ነዋሪ ግን በትግራይ ክልል ስለ ምርጫ ማውራት ቅንጦት ነው ብለዋል። እኛ የምንፈልገው በአሁኑ ጊዜ የጥይት ድምፅ የማንሰማበት የሰላም ንፋስ የሚነፍስበት ሁኔታ እንዲፈጠርልን ነው በማለት ነው የተናገሩት። እኛ ክልል ውስጥ እና ሌሎች ክልሎች ሶስት ክልል በኢትዮጵያ ውስጥ እንደማይደረግም ሰምተናል። ስለዚህ እኛ ብዙም ስሜት ላይ ሰጠን ይችላል። በግለሰብ ደረጃው የሚያሳስበው በጦርነት ውስጥ ሆነን፣ በችግር ውስጥ ሆነን፣ በረሃብ ውስጥ ሆነን፣ ነገሮች በተዘጉበት ውስጥ ሆነን፣ በጨለማ ውስጥ ሆነን ስለ ምርጫ የምናወራበትና የምናስብበት ጊዜ አይደለም። አሁን የቅንጦት ሆኖ ስለሚሰማን ማለት ነው። ምክንያቱም የሚያስፈልጉን ብዙ ነገሮች እያሉ ስለ ምርጫ የምናስብበት ጊዜ አይደለም። አሁን የምናስብበት ጊዜ ከጦርነት ነጻ የሆነች ሰላም የሰፈነባት ከተማና ሰላም የሰፈነበት ክልል እንዲኖረንና ሰላማዊ የሆነ ኑሮ እንድን። ሌላው አስተያየት የሰጡኝ የአረና ለዲሞክራሲና ለሉዓላዊነት ፓርቲ የህዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴ ናቸው። መጀመሪያውም በኢትዮጵያ ምርጫ ሲራዘም የአንድነት መንግስት በመመስረት እንጂ ገዢው ፓርቲ ብቻ የሚመራው መንግስት ምርጫ ማዘጋጀት አይችልም የሚል አቋም ይዘን ነበር ብለዋል። ትላልቅ የፓርቲ መሪዎች፣ በርካታ በሺዎች የሚቆጠሩ የፖለቲካ ፓርቲ አባላት በታሰሩበት ምርጫ ማካሄድ ማለት ብቻዬን ልወዳደርና ብቻዬን ልዝረፍ ማለት ነውና ይሄ ጉዳይ ትክክል አይደለም ብለን እንደ መድረክም ገልጸ ነው ነበረ። በዚህ መሰረት እንደ መድረክ አባላት የአረና አባላት በአዲስ አበባ ምርጫ ጣቢያዎች እንወዳደር ነበር ባለፉት ሁለት ምርጫዎች። አሁን ያልተወዳደርንበት ምክንያት አንዱ ይሄ ነው። ይሄ ምርጫ መምራት ያለበት ብልጽግና ሳይሆን መምራት ያለበት የአንድነት መንግስት ተቋቁሞ ተቋማትም ገለልተኛ ሆነው መመራት አለበት የሚል
በትግራይ ክልል ጦርነት ያለ በእሳቸው አገላለጽ ወረራና የዘር ፍጅት እየተካሄደ ያለ በምርጫው መሳተፍ ወረራውን መደገፍ ነው ብለን ነው የምናምነው ብለዋል። በትግራይ እየተካሄደ ያለው ወረራ እየተካሄደ ምርጫ ማካሄድ ትክክል አይደለም። ምክንያቱም ህዝብ በጅምላ የገደልክ ያፈናቀልክ የደፈርክ ምርጫ አካሄዳለ ማለት ቀልድ ነው። መጀመሪያ ሰላምና የተረጋጋ ነገር ማምጣት አለብህ። በትግራይ ብቻ ሳይሆን በሚልሻንጉልም በኦሮሚያም ያለው ሁኔታ ለምርጫ የሚመች አይደለም። በምርጫው የተሳተፉ ፓርቲዎችም ዓለም እየተናገረበት ስላለ የትግራይ ቀውስ በምርጫ ክርክር ይሁን በሌላ ጊዜ ሲያወግዙና ሲናገሩ አላየሁም። ስለዚህ ይህ አሳዛኝ ነው ብለዋል አቶ አምዶም ገብረስላሴ። በዘጌ መሸንቲ የምርጫ ክልል ውስጥ ዘጌ አፋፍ ከተማ አካባቢ ያሉ ነዋሪዎች ለምርጫ የተጠሩት ከላይ በሰማችሁት ድምጽ ነበር። ከባህር ዳር ከተማ በየብስ በ23 ኪሎ ሜትር ርቀት ላይ የምትገኘው ገዳመ ዘጌ ኦራ ምርጫ ጣቢያ ላይ በተገኘንበት ሰዓት ያገኘናቸው እናቶች ልጆቻቸው በሰላም ወጥተው እንዲገቡ ያደርጋል ያሉትን ፓርቲ መምረጣቸውን ገልጸውልኛል። ኑሮ ምን ይሻሻል ከሆነ እኛም ደግሞ በእድሜያችን እንግዲህ እድሜያችን እየተቃረበ ነው። ደግሞ ያለመሳቀቅ በልተን ጠጥተን ተደስተን የምንኖር ከሆነ ደስ ይለኛል። ተዘጋጅተው ነበር ለመምረጥ? እኛ የሚያስደስተን መንግስት ይሁን እንጂ ምንች ምን አገባኝ። ብቻ እኔን የማይጎዳኝ እኔ ማርራ የማልጠማ ልሆን በኑሮ የደስታ ላይ መቼም አንድ መሀይም ነኝ ወስጄ ከትቼዋለሁ። ሀገራችን አማን እንዲሆን ልጆቻችን ባሉበት ሰርተው እንዲበቁ ደህና እንዲገቡ እንዲወጡ ነው እኔ የምፈልገው። መርጫለሁ። በባህር ዳር ከተማ ምርጫ ክልል በ144 የድምፅ መስጫ ጣቢያዎች ውስጥ ከ37,000 በላይ መራጮች ድምፅ ሲሰጡ ውለዋል። የወንድማቸውን ሀዘን ሳይጨርሱ ለመምረጥ የመጡ ወይዘሮ ይታይሽም ሀገር ከሁሉ በላይ መሆኗን ይናገራሉ። እንግዲህ እኔ ከምፈልገው ትዋለሁ ሁለቱንም። የምርጫ ጥቅም ምንድን ነው? ሀገር ሰላም እንድትሆን ጥሩ አመራር እንዲኖር ነው ምርጫው። እንደማየት ሀዘንተኛ ነው። ግድ ስለሆነ አስተዳዳሪ አስፈላጊ ነው። ለሀገሪቱ እረኛም ያስፈልገናል። ከሁለቱም መርጫ ነው። ድምጻቸውን ሲሰጡ ያገኘ ናቸው የአማራ ብሔራዊ ንቅናቄ አብን የቀድሞ ሊቀመንበር ዶክተር ደሳለኝ ጫኔ የምርጫውን ውጤት በጸጋ ለመቀበል መዘጋጀታቸውን ገልጸዋል። ይመራኛል ምለውንም ፓርቲ ምርጫ አለው። ስንታገልለት የነበረውም ጥሬ የስልጣን ግብግብ ይልቅ ህዝብ የሚያሸንፍበት ዴሞክራሲያዊ ስርዓት እንዲመሰረት ነው። ህዝባችን የሚሰጠውን ማንኛውም ውሳኔ ድምፅ አብን አክብሮ የሚቀበል መሆኑ እኔም በምወዳደርበት ምርጫ ጣቢያ የሚመጣውን ውጤት ፍትሐዊ እስከሆነ ድረስ አክብሬ የሚቀበል መሆኑን መግለጽ እፈልጋለሁ። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ተመሳሳይ ሀሳብ አንጸባርቀዋል። የዴሞክራሲያዊ ምርጫ መገለጫ ውጤትን በጸጋ መቀበል ነው። ካሸነፍኩም ደስ ይለኛል፣ ከተሸነፍኩም በጸጋ ህብረተሰቡ አላመነብኝም ማለት ነው። በሁሉም የምርጫ ጣቢያዎች ይህ ዘገባ እስከተጠናቀረበት ጊዜ ድረስ የድምፅ አሰጣጡ እንደቀጠለ ነው። ለአሜሪካ ድምፅ ሬዲዮ አስቴር ምስጋናው ባህር ዳር። አቶ ሽመልስ አብዲሳ የኢትዮጵያ ፖለቲካ ከትጥቅ ትግልና ሰልፍ ወደ አዳራሽ እንዲገባና ቅቡልነት ያለው መንግስት እንዲቋቋም እድል ይሰጣል አሉ። በሌላ በኩል በኖኖ ምርጫ ክልል ሰዎች በታጣቂዎች መገደላቸውን ምርጫ ቦርድ አስታውቋል። ናኮር መልካ ከአምቦ ተከታዩን ዘገባ አሰናድቷል። አመሰግናለሁ። አቶ ሽመልስ አብዲሳ በዛሬው ጠዋት ከረፋዱ 4 ሰዓት ገደማ በጊንጪ ከተማ ተገኝተው ድምጻቸውን ሰጥተዋል። አቶ ሽመልስ በዚህ ወቅትም ለጋዜጠኞች ባደረጉት ንግግር ምርጫው የሚካሄድበት 4 መሰረታዊ ነገሮች እንዳሉ ተናግረዋል። ከነሱ መካከል ሽግግሩ ፈር እንዲይዝ ወይም የተሳካ እንዲሆን ለማድረግ የህዝብ መንግስት ተመርጦ ቅቡልነት ያለው መንግስት መመስረት፣ ትጥቅና ትግል ቀርቶ ወደ ውይይት የሚመጣ ወደ አዳራሽ የሚገባ ፖለቲካ እንዲኖር ሲሉም ገልጸዋል። አቶ ሽመልስ በንግግራቸው በህዝብ ድምጽ ያሸነፈ የፖለቲካ ድርጅት የህዝብን ድምፅ አክብሮ መቀበል አለበት ብለዋል። የብልጽግና ፓርቲም በዚህ ጉዳይ እንደተዘጋጁ ገልጸዋል። የተለያዩ ቦታዎች ላይ የጸጥታ ችግሮች አሉ ተብሎ ለሚነሳው የጸጥታ ችግሮቹ ያሉት በፌስቡክ እና መገናኛ ብዙሃን ላይ ነው ሲሉም ተናግረዋል አቶ ሽመልስ። ሆኖም አንዳንድ ቦታዎች ላይ ችግሮች ይኖራሉ። ያንን ችግር ከሚፈቱ ነገሮች አንዱ ምርጫ ትክክለኛ የሆነውን ስርዓት በመገንባት ችግሮቹን ለማቃለል ይጠቅማል ሲሉ ተናግረዋል። በጊንጪ ሆስፒታል ውስጥ ተገኝተውም 3 ችግኝ ተክለዋል። በአምቦና በጊንጪ ከተማ ተዘዋውረን ያነጋገርናቸው
በኢትዮጵያ የሚስተዋለው የጸጥታ ችግር እንዲፈታና የወጣቶች ስራ አጥነት እንዲቃለል በቀጣይነት አገሪቱን ተረክቦ የሚመራ መንግስት አበክሮ መስራት ይገባዋል ሲሉ መልእክት አስተላልፈዋል። ዛሬ ጠዋት ላይ ሰልፎች ነበሩ። ከሰዓት በኋላ ግን ተዘዋውሬ ያየሁባቸው ቦታዎች ላይ እነዛ ሰልፎች ቀለዋል። ማለት አሁን ይሄ ዘገባ እስከተጠናቀረበት ማለትም እስከ 11 ሰዓት የምዕራብ ሸዋ ምርጫ ቦርድ አስተባባሪ አቶ ደረጀ አዱኛ እንዳሉን ከሆነ ከ700,000 ሰዎች በላይ ለምርጫው ተመዝግበው ከነዛ መካከል ከ85% በላይ ድምጽ ሰጥተዋል ብለውናል። ከጸጥታ ችግር ጋር በተያያዘ በምዕራብ ሸዋ ኖኖ የምርጫ ክልል ውስጥ 3 ሰዎች በታጠቁ ኃይሎች መገደላቸውን አቶ ደረጀ ተናግረዋል። የገዳዮቹ ማንነት በተመለከተ ታጣቂዎች ከመሆናቸው ውጪ እገሌ ነው ብለው ያነሱት የለም። በሐዋሳ ከተማ 6ኛው ሀገራዊ ምርጫ ከማለዳው ጀምሮ በሰላማዊ ሁኔታ እየተከናወነ መሆኑን መራጮች ለአሜሪካ ድምጽ ተናግረዋል። በአንጻሩ ደግሞ ከቀትር በኋላ የመራጮች ድምጽ መስጫ ወረቀት እጥረት በመፈጠሩ ለመምረጥ ወደ ጣቢያዎች የሄዱ መራጮች ድምጽ ሳይሰጡ ወደ ቤታቸው መመለሳቸውን ገልጸዋል። ቃላቸውን ለአሜሪካ ድምጽ ያሰሙ ተፎካካሪ ፖለቲካ ፓርቲዎችም በእጥረቱ ሳቢያ የዜጎች የመምረጥ መብት ተገድበዋል ሲሉ ምርጫ ቦርድን ከሰዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳም ስም ጠቅሰው በሐዋሳ የተከሰተውን እጥረት ባይገልጹም የቁሳቁስ እጥረት እንዳጋጠመ ገልጸው ይቅርታ ተጠይቆ የማስተካከያ እርምጃ እንደሚወሰድም አስታውቀዋል። የሐዋሳው ዘጋቢያችን ዮናታን ዘብዲዮስ የዚህን ዘገባ ዝርዝር ያስደምጠናል። በ6ኛው ብሔራዊ ምርጫ ለመሳተፍ በሐዋሳ ከተማ ከተመዘገቡ ከ234,000 በላይ ዜጎች ውስጥ ድምጽ ከሰጡ በኋላ ለቪኦኤ ቃላቸውን ያሰሙት መራጮች ምርጫው ሰላማዊና በተረጋጋ ሁኔታ ሲካሄድ እንደነበረ ተናግሯል። በታቡር ክፍለ ከተማ ሂጣቴ 9 ምርጫ ጣቢያ የመጀመሪያው መራጭ የሆኑት አቶ ፍሬው አሬራው የሚከተለውን ተናግሯል። ይሄ ወሰነው ካርድ ያው አንደኛ እንደ ሀገራችን የሀገራችን ጉዞን በምርጫችን የምንወስንበት፣ ሁለተኛ ዴሞክራሲያዊ መብቴን ተጠቅሜ ማንን መምረጥ እንዳለብኝ ለጅቼ መምረጥ የምችልበት እለት ነው። በከተማው የአዲስ ክፍለ ከተማ የፊላደልፊያ ቀበሌ ነዋሪ ወይዘሮ ዙፋን አብርሃምም ይህንን ብሏል። ምርጫው አሪፍ ነበረ፣ ይበጀናል፣ ይጠቅመናል ያለውን እኔ መርጫለሁ በግሌ። ምርጫው በሐዋሳ ከተማ ሰላማዊና በተረጋጋ ሁኔታ ሲካሄድ ውሏል ቢባልም ከቀትር በኋላ የመራጮች ድምጽ መስጫ ወረቀት እጥረት በመከሰቱ መራጮች ከምርጫ ጣቢያ ድምጽ ሳይሰጡ ወደየቤታቸው ተመልሷል። የመራጮች ድምጽ መስጫ ወረቀት ሳይመጣ 12 ሰዓት በመሆኑ የምርጫው ጊዜ ገደብም ተጠና ተጠናቋል። የምርጫ ቁሳቁሶቹ ይመጣሉ ተብሎ በምርጫ ቦርድ በመገለጡ ተስፋ ያልቆረጡ መራጮች ወደ የምርጫ ጣቢያዎቹ ተመልሶ ሲጠባበቁም ተመልክቻለኝ። የዚህ ችግር ሰለባ የሆኑ ግለሰቦችም ይህንን ብሏል። አፋጣኝ እርምጃ ምርጫ ቦርድ አልወሰደም እና የዜጎች የመምረጥ መብት እየተነፈገ ነው ማለት ነው። የመራጮች የድምፅ መስጫ ወረቀት ከኋላ በመድረሱ የባከነ 3 ሰዓታት ተጨምሮ ምርጫው ተራዝሞ የተቋረጠው የምርጫ ሂደትም እንደገና የጀመረ ሲሆን ይህ ዜና እስከተዘጋጀበት ጊዜ ድረስም ምርጫው በሐዋሳ ከተማ እየተካሄደ ነበር። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ አዲስ አበባ ከሚገኘው ዋና መስሪያ ቤታቸው በሰጡት መግለጫ የሐዋሳ ከተማን ስም ባይጠቅሱም የምርጫ ቁሳቁስ እጥረት መከሰቱን አረጋግጠው ይቅርታ ጠይቋል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዲዮስ ሐዋሳም። የቅድሙን ዘገባ ፀሐይ ዳምጠው ነበረች ከአዲስ አበባ ያስደመጠችን። አሁን ደግሞ እስቲ አዲሱ ዘጋቢያችን ኬኔዲ አባተ ተከታዩን ዘገባ ያስደምጣል። በርካታ የአዲስ አበባ ከተማ ነዋሪዎች ዛሬ ጎህ ከመቅደዱ በፊት ነበር ድምጻቸውን ለመስጠት ወደ ምርጫ ጣቢያዎች ያመሩት። በአራዳ ክፍለ ከተማ ወረዳ 1 በሚገኘው ምርጫ ጣቢያ 6 እና 7 ድምጽ ለመስጠት መጥተው ያገኘኋቸው ወይዘሮ ደብሪቱ መንገሻና አቶ ጀማል ናስር ምንም እንኳን ኢትዮጵያ በብዙ አስቸጋሪ ፈተናዎች ውስጥ በማለፍ ላይ ብትገኝም የሚሰጡት ድምጽ ከምንም በላይ የኢትዮጵያን ሰላም እንዲያረጋግጥላቸው ይፈልጋሉ። መጥፎ ነገሮች ባይከሰቱ ደስ ይለኛል። አንድ ብንሆን ብንተቃቀፍ ወንድም ወንድሙን ባያጠፋ ወገን ወገኑን ባይነክስ የውጭ ጠላት አልመጣብንም። ከዚህ ምርጫ እንግዲህ ሰላም ነው የምፈልገው። ሰላም ከሌለ ሀገር የለም። ለሰላም የሚሆንልኝ መንግስት፣ ለሀገር የሚሆንልኝ መንግስትን መምረጥ ነው። እንግዲህ እቺ እንቁ ሊሰጠው ነው የሚወጣውን። አስተያየት ሰጪዎቹ ለፖለቲካ ፓርቲዎች ባስተላለፉት መልእክት ፓርቲዎቹ የሚሰጣቸውን ድምፅ በጸጋ ተቀብለው ከምርጫው ውጤት በኋላ በጋራ በመስራት ለህብረተሰቡ አርአያ ሊሆኑ እንደሚገባ ተናግረዋል። ተከባብረን አንድ ሆነን አንድ ሆኖ ቢሰሩ ያሸነፈውን ደግፈው የተሸነፉት
ያሸነፈውን አቅፈው ለሚቀጥለው 5 አመት ደግሞ ራስን አዘጋጅቶ በኢትዮጵያ ያለው ነገር ይሄ መጥፎ ነገር ከውስጣችን ጠፍቶ የድሮ መልካምነታችን በዚህ ቢቀጥል በጣም ደስ ይለኛል። ሁሉ ነገር በስክሪፕቱ እንጂ በድንጋይ ግዜ ፋሽን ወጥቋል። አሁን እንግዲህ ምን ጸጋውን መውደቅም ከሆነ መነሳት ከሆነ ሹመትም ሽረትም ከሆነ ጸጋውን ተቀብሎ ለትውልድ አርአያ መሆን አለባቸው እንጂ ሌላ ፍትዛባ ነገር እንደ በፊት ህዝቡን መበጠጥ አይሆንም አይቻልም። በአዲስ አበባ ተዘዋውሬ በቃኘኋቸው የምርጫ ጣቢያዎች መከፈት እስከ 40 ደቂቃዎች ያህል ከመዘግየቱ ውጪ የድምጽ አሰጣጥ ሂደቱ ብዙ መራጮች በተገኙበት በሰላማዊ መንገድ መከናወኑን ታዝቤያለሁ። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ። ዘጋቢያችን ዓለም ፍስሐ በተመሳሳይ የመቀሌ ነዋሪዎችን አስተያየት በምርጫው ላይ ያላቸውን ጠይቆ እንደሚከተለው አሰናድቷል። ዛሬ በኢትዮጵያ ትግራይን ሳይጨምር 6ኛ ዙር አገራዊ ምርጫ እየተካሄደ ነው። በዚህ መሰረት በመላ አገሪቱ አንድ ላይ ምርጫ ባለመካሄዱ የፈጠረላቸውን መንፈስ ለመረዳት ሁለት የመቀለ ነዋሪዎችን ማነጋገር ችያለሁ። እስክንድር ታደሰ የህግ ባለሙያና የመቀለ ከተማ ነዋሪ ነው። ሌላው አስተያየቱን የሰጠኝ የመቀለ ከተማ ነዋሪና የመንግስት ሰራተኛ የሆነው ምርአለም ወልደማርያም ይባላል። በኢትዮጵያ 6ኛ ዙር አገራዊ ምርጫ በመካሄዱና ትግራይ ላይ ምርጫ ባለመኖሩ የተሰማቸውን ስሜት ሲገልጹ እስክንድር ታደሰ እንዲህ ይላሉ። ያው ምርጫው መቼ መካሄድ እንደነበረበት እኔም ጨምሮ ሌሎችም የሚያምሉበት ነገር አለ። ያኔ በኮሮና ምክንያት ተብሎ ይህ ምክንያታዊ ቀርቦ ምርጫው ተሰርዞ ትግራይ በዚህ ምክንያት ምርጫ አካሄዳለች። ያው ትግራይ ላይ የደረሰው ጦርነቱ አሁን የቀጠለው ግፍም ግልጽ ነው። ስለዚህ ይህ ባለበት አሁን ደግሞ ቀሪው የኢትዮጵያ ሕዝብ ምርጫ ሊያካሄድ ነው መሰለኝ። ይህ ለእኔ ተቀባይነት የለውም። ትግራይ ያነሳችው ህጋዊ ምክንያቶች ነበሩ። ህገ መንግስቱ መሰረት በማድረግ ምርጫ መካሄድ በጊዜው ነበረበት፣ አልተካሄደም። ያለው መንግስት ጊዜውን ቆጥሮ ዛሬ እያካሄደ ነው መሰለኝ። ይህ ተገቢነት የለውም። የምልአለም ወልደማርያም ስሜትም የሚከተለው ነው። ምንም እዚህ ግባ የሚባል ስሜት የለኝም። ምርጫው ህጋዊ ነው ወይ አይደለም የሚለው ማየት ይቀላል። በመጀመሪያ በአንቀጽ 54 ቁጥር 1 መንግስት ሊመሰረት የሚችለው በየአምስት አመት ነው ይላል። አምስት አመት አልፎ አንድ አመት ተጨምሮበት በስድስት አመት እየተካሄደ ነው። ይህ ምርጫ ይህ ህገ መንግስታዊ ነው ብዬ ነው የማምነው። ሌላም በ58 አንቀጽ 3 በየአምስት አመቱ ምርጫ ይካሄዳል ይላል። ከመጨረሱ በፊት አንድ ወር አስቀድሞ አዲስ ምርጫ ይካሄዳል፣ ከዛ መንግስት ይመሰረታል ነው የሚለው። ይህንም ያልተደረገበት ሁኔታ ምርጫ የሚባል ነገር ለእኔ ደንታ ያለው ዋጋ ያለው አይመስለኝም። ሁለቱም ለሰጠኝ አስተያየት እጅግ በጣም አመሰግናለሁ። ዓለም ፍስሐ ለሬዲዮ ድምጽ አሜሪካ ከመቀለ። ምርጫው ኢትዮጵያ ተጋረጠባት የደህንነት ስጋትና የሰላም እጦት ይታደጋታል የሚል ተስፋ እንዳላቸው በደሴ ከተማ የተለያዩ የምርጫ ጣቢያዎች ድምጽ የሰጡ ነዋሪዎች ገለጹ። መስፍን አራጌ ዝርዝሩን ያሰማናል። ከማለዳው 12 ሰዓት ጀምሮ ሲካሄድ የቆየው የምርጫ እንቅስቃሴ በሺዎች የሚቆጠሩ መራጮችን ሲያስተናግድ አርፍዷል። ተዘዋውረን ባየናቸው አካባቢዎች ምርጫው ሰላማዊ ብቻ ሳይሆን ግብረ ገብነት ጎልቶ የተስተዋለበት ነበር። ተናናሾች ለታላላቆቻቸው ቅድሚያ የሚሰጡበት፣ አካል ጉዳተኞች ተገቢውን ክብር ያገኙበትን አጋጣሚ ታዝቤያለሁ። እድሜ ባለጸጋ መነኩሴ ማሁ የአልጋንሽ መሐመድ ተፎካካሪ ፓርቲዎች የተወዳደሩት ለኢትዮጵያና ለኢትዮጵያ በመሆኑ ውጤቱን በጸጋ ሊቀበሉ ይገባቸዋል ሲሉ መክረዋል። እውነት ነው ምለው እኔ በእድሜ ይሄንን ስላየሁኝ እግዚአብሔርን አመስግኘዋለሁ። እና ለኢትዮጵያም ደግሞ ቀና አስተሳሰብ ይኖራቸው። ተመራጮቹም ተሸናፊና አሸናፊ ያለ ነው፣ መሸነፍም ያለ ነው፣ ማሸነፍም ያለ ነው። ለምን ተሸነፍን ብለው እንዳይረብሹ ለእግዚአብሔር ጸልያለሁ። ያሸነፉትም ሰዎች ደግሞ በጸጋ ተቀብለው አገራቸውን በጥሩ ሁኔታ ኢትዮጵያን በጣም ኢትዮጵያን እወዳለሁ። ስለ ኢትዮጵያ ነው በእውነት የመጣሁትም። ስለዚህ ኢትዮጵያን ስለምወድ ኢትዮጵያን እንዲመሩ ከፍተኛ ምኞት አለ። በሮቢት ምርጫ ጣቢያ
ላይ ያገኘኋቸው ሌላዋ እናት ጉዝጉዝ ምህረቱ ከሶስት ልጆቻቸው ጋር ነበር ወደ ምርጫው የመጡት። ለኛ የሚበጀው ናገሩን ሰላም የሚያረግበትን ወጣቱ እንደልቡ የሚፈነጥዝበትን ሽማግሌ ባልቴት የሚጦርበትን ቀን እግዚአብሔርን ለማመስገን የመሰለኝን ለመምረጥ ነው የተገኘሁት። የወይዘሮ ጉዝጉዝ ሶስተኛ ልጅ የሆነችው ብርሃይኔ ኃይሌም ፖለቲካ ፓርቲዎች ከማሸነፍ በዘለለ አብሮ ለመስራት አይምሮን ማዘጋጀት ይገባቸዋል ብላለች። አንዱ እንግዲህ ምርጫ መለኪያ ትግስት፣ ሰላም፣ ጸጥታ ነው ብዬ አስባለሁኝ። እና ምርጫን ስናስብ ባህሪ የሚባለውንም ነገር አብሮ ያካትታል። እና መሸነፍ ማሸነፍ ያለ ነገር ነው። እንኳን እንደዚህ ትልቅ በሆነ ሀገራዊ ምርጫ አይደለም፣ በስፖርት በተለያዩ ትንንሽ ጌሞች እንኳን መሸናነፎች አሉ። እና ምንድነው አብሮ ለመስራት መዘጋጀት መቀበል። እንግዲህ ምርጫ ያስፈለገው አገርን ለማልማት እስከሆነ ድረስ ያሸነፈውን ፓርቲ ለመርዳት አእምሮን ማዘጋጀት፣ ከጎን ለመሆን ማሰብ ያስፈልጋል። የዘንድሮውን ምርጫ ካለፉት ጊዜያት የተለየ ሲሉ ነበር ያደነቁት እናቶቹ። በጣም ደስ የሚል ነው፣ ቅስቀሳውም ደስ የሚል ነው፣ ፓርቲዎቹም ደስ የሚሉ ናቸው። አንድ ጊዜ ነው እንጂ የምትመርጠው ተመለሰ ሁሉ ብትመጣ አያሰለችም። ቆንጆ ነው። እኔ እንደማየው ከሆነ ሁሉም ሰላም ያውርድ እያለ ይጸልያል። በኦንላይን የተመዘገቡትን ሳይጨምር ከ82,000 በላይ መራጮች በደሴ ከተማ በሚገኙ 104 የምርጫ ጣቢያዎች ምርጫ ሲያደርጉ ቆይተዋል። ተንቀሳቅሰን ባየናቸው አካባቢዎች የወጣት ወንዶች ተሳትፎ የሴቶቹንና በእድሜ የገፉትን ያህል አለመሆኑን ለመታዘብ ችያለሁ። ከዚህ በተጨማሪ በአንዳንድ አካባቢዎች መራጮች ያለመታወቂያ ምርጫ ሲመርጡም አይቻለሁ። በኮምቦልቻ ከተማ ነዋሪ የሆኑት ሙሁዲን የሱፍና ሰሚር አንድሪስ የጋብቻ ስነስርዓታቸውን ያከበሩ ትናንት ነበር። ዛሬ ግን ለጫጉላ ቦታ አልነበራቸውም። ሙሽሪትና ሙሽራው ያለ ዜማ ያለ አጃቢ ወደ አካባቢያቸው የምርጫ ጣቢያ ድምጻቸውን ሰጥተዋል። ይህ የሀገር ጉዳይ ነው። ዲሞክራሲ የሆነ ምርጫ በሀገራችን ያልተለመደና መበረታታው የሚገባ ትኩረት ልንሰጠው የሚገባ ነገር ነው። አገሬን የተሻለች ማድረግ የዘወትር ፍላጎቴ ነው እና በጋብቻ የማገዝ ይቻለሁ ብላለች ሙሽሪት። ሀገር የተሻለች እንድትሆን በዛ ላይ ደግሞ በባለቤት የባለቤትም ሀሳብ ስላለ ማለት ነው። ከዚህ ምርጫ ምን ትጠብቂያለሽ? በጣም ጥሩ ነገር ትጠብቃለሽ። ምን አይነት ጥሩ ነገር ስትይ? ያው በቃ ደስ የሚል ነገር። ለእኔ ምርጫው የተለየ ትዝታ አትሞ አልፏል ይላል ወጣቱ ሙሽራ ሙሁዲን። በበኩሉ ያገባሁት በ13 ነው። በነገታው ደግሞ ሰኞ የምርጫ ቀን በመሆኑ ይህ ለእኔ ታሪክ ነው። ይህ ዘገባ እስከ ተጠናቀረበት ሰዓት ድረስ በደሴም ሆነ በደቡብ ወሎ ምርጫ ጣቢያዎች ውጤት ይፋ አልሆነም። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።